መብራት ውሃ ቴሌ የመሳሰሉት ነገር በውጭ ካምፓኒ እጅ ወደቀ ማለት ምን ማለት ነው? ከዚህ በኋላ የሚቀርብለትን ጥያቄ ስለቀረበ ብቻ የማይቀበል መንግስት መሆኑን አይተናል። በተለመደው የኢሃደግ ያምባገነን አካሄድ ነው የቀጠለው። አፍ አውጥተን 27 ዓመት ሙሉ ሲያስረን ሲገርፈን የነበረውን መንግስት አንዱሁን ተጠናከር ዛሬ ታስፈልገናለህ ነው ያለው። ምርጫውን መራዘም አለበት ትላላችሁ? በምርጫው ሊመጣ መፍትሄ የለም ትላላችሁ? ደግሞ ግን ወዲያውኑ ደግሞ ያው ምርጫው ስትንገባለን ትላላችሁ? አይጋጭ ወይ የሚል ነው ይመስላል። ግን ያለፈው የ27 ዓመት አቋማችንንም ማስተዋወስ ነው። እኛ በፊትም ምርጫ ስንሳተፍ ምርጫዎቹ በድሮ ኢህአዴግ ማለት ነው ነጻና ፍትሃዊ ይሆናል ብለን አምነን አይደል? ነጻና ፍትሃዊ እንደማይሆንም ያመን በሂደቱ መሳተፍ ግን ለሀገር ለህዝብ ይጠቅማል ብለን ስለምናምን ነው ስንሳተፍ የነበረው። አሁንማ ጭራሽም ያን መድረክ ላሉ ጽንፈኛና ብሔርተኛ ኃይሎች አሳልፈን አንድ ሁሉን አቀፍ የሆነ የእርቅና የሽግግር መንግስት መቋቋም አለበት። ስጋታችን የሚፈጠረው ከዚህ ነው። ዝርዝሩን ብናውቅማ ምን ደግፈውም ነገር ሊኖር ይችላል፣ ምን ቃወሙም ነገር ሊኖር ይችላል። ትልቁ አደጋ አለማወቃችን። ኢትዮጵያ በታሪኳ ከውጭ ግንኙነት አንፃር በጣም ሴንሲቲቭ የሆነ ጂኦፖለቲካል ፖዚሽን ነው ያላት። እጅግ ጥንቃቄ የሚጠይቅ ግልጽነትን የሚጠይቅ ተቋማዊ አሰራርን የሚጠይቅ አሁን እየተካሄደ ያለው የውጭ ጉዳይ ስራ በምንም ተአምር አናቀው። እንኳን እኛ ትልልቆቹ ያገራችን ባለ ስልጣኖች አያውቁት። ቢያውቁት ኖሮ ይነግሩን ነበር። ስለዚህ ስጋታችን ከዛ ነው የሚፈጠረውና ዝርዝር ነገር እንድንነግር አጠብቅ ማለት ነው። አንዳንድ ጉዳዮች በሚስጥር ደረጃ ቢያዙ ይገባናል፣ እንረዳለን። እንደዛ አይነት ሁኔታ ታለ ደረጃው በጣም የላቀ እና መስመር የሳተ ስለሆነ ነው እንጂ በዚህ ደረጃ ስጋት ፈጠረብን የምንለው አብዛኛው ነገር በግልጽነትና በተቋማዊ ይዘት እየተሰራ ሆኖ አንዳንድ ሚስጥሮች እንደ ሀገር ቢኖሩን የሚጠላ አይደለም። ማንንም መንግስት ቢሆን እንደዛ አይነት ነገር ያደርጋል። እንቀድም ብየዋለሁ ነው። እነዚህ ሁሉ የሚመጡልን ሽልማቶች፣ እነዚህ ሁሉ እናገኛቸው ብድሮችና እርዳታዎች ምን መልሰን ለመስጠት እየተስማማን ነው እየመጡ ያሉት? ይሄን ማወቅ አለብን። ከዛ አንፃር ነው እናነሳው። የፖለቲካል ሪሌሽን ተማሪ ነኝ። እንደዛ አይነት ናይቪቲ አለ በያላምን ሁሉ ነገር በግልጽ ይሰራል ብየም አልጠብቅ። ለሀገር ደህንነትም ሲባል በሚስጥር የሚያዝ ነገር ይኖራል። በዛ ደረጃ ያለ ነገር ግን አይደለም። አሁን ከፓርቲዎች ጋር በምን አይነት ጉዳይ ነው የሚለው አሁን ያለን ንግግር አንድ ነገር ላይ የሚያተኩር ነው። በዋናነት በአገሪቱ ህልውና ላይ ያተኩራል። አሁን ለነሰባሰብ ያስብን ያለን ፓርቲዎች ዋናው የመግባቢያ ነጥባችን አገሪቱ ችግር ላይ ናት፣ የህልውና አደጋ ውስጥ ናት ብለን ማመን። ስለዚህ ይሄን ችግር ለመታደግ የሚያስችል ስምምነት ነው የሚሆነው። መጀመሪያ በሂደት ምናልባት ምርጫ የሚካሄድ ከሆነ ተቀራራቢ አመለካከት ያለን በአንድ የምርጫ ማንፌስቶ መወዳደር የምንችል ሌላ ተጨማሪ ስምምነት እናደርግ እንችላለን። በእኛ እምነት ግን መግለጫውም ላይ ብሔራዊ ምክር ቤታችን የሰጣቸው ውሳኔዎች ምን ላይ የበለጠ ትኩረት እንደሰጡ እንዳያችኋቸው አሁን ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ በምርጫ ተወዳድሮ ስልጣን የማሸነፍ ያለ ማሸነፍ ጉዳይ አይደለም። አሁን ያለው መሰረታዊ የሆነ የሀገርን ህልውና የማስቀጠልና ያለ ማስቀጠል ጉዳይ። ስለዚህ ትብብራችን ዋና መነሻ የሚያደርገው ይሄን አንድ አጀንዳ ነው፣ ትልቅ አጀንዳ፣ አገራዊና ወቅታዊ የሆነ አጀንዳ የሀገርን ደህንነት የማስጠበቅ ጉዳይ፣ አገር አሁን ካለችበት ቀውስና ስጋት የማውጣት ኮንሰርን ነው። ስለዚህ በዚህ ስምምነት ነው የመግባቢያ ስምምነት ለመፈራረም አሁን ጥረት እያደረግን ያለ ነው። ስለዚህ ቅድም እንዳልኩት ከስድስት ከሰባት የሚደርሱ ፖለቲካ ፓርቲዎች ጋራ ንግግር እያደረግን ነው። ምናልባት በአጭር ጊዜ ከሁለት ወይም ከሶስት ፓርቲዎች ጋራ ስምምነት እንፈራረማለን። ከዛ ደግሞ አለፍ ብለን ያን መድረክ እያሰፋን ቅድም ወዳልነው አሁን ከነዚህ ከኮንፌዴሬሽን ኃይሎች በተጻራሪ እነሱ ሊፈጥሩ የሚችሉትን ስጋት ሊቋቋም የሚችል አንድ የፖለቲካ ብሎክ እውነተኛ የፌዴራል ስብስብ ይሆን የመፍጠር ፍላጎት ነው ያለ። ይሄ የሀገርን ህልውና በመታደግም ምርጫም የሚካሄድ ከሆነ ደግሞ በአገር ደረጃ ውጤት የሚያስችል
እንቅስቃሴ ለማድረግም እግረ መንገዱ ይረዳል ማለት ነው። ስለዚህ በዚህ መልኩ ነው አሁን የተነጋገርን ያለ ነው። የመንግስት ድርጅቶች የንግድ ድርጅቶች የመሸጥ ጉዳይ በአጋጣሚ ሆኖ ነው የዛ ካውንስል ውስጥ አባል ነኝ እንደ ፓርቲ ሳይሆን በግለሰብ ደረጃ እና ሂደቱን በደንብ ከታተላለሁ። አሁን በፓርቲ ደረጃ የተወሰኑት ሙሳኔዎች እዛ የማንጸባረቅ እድሉ ነበር። ስለዚህ ኢዴፓ እንደምታውቁት የሊበራል አስተሳሰብ የሚያራምድ ፓርቲ ነው። የፕራይቬታይዜሽን ሂደቱን ወይም ፖሊሲን የሚቃወም ፓርቲ አይደለም በጽንሰ ሐሳብ ደረጃ። ግን ይሄ በእዚህ ኢኮኖሚ ውስጥ የነበረ ሀገር ስለሆነ በቂ የሆነ የንግድ ፉክክር እና ነጻ የኢኮኖሚ ሴክተር የሌለበት ሀገር ስለሆነ እንዲህ አይነት ሀገር በእጁ የያዛቸውን የንግድ የልማት ድርጅቶች ወደ ግል ሲያዛውር ከፍተኛ የሆነ ጥንቃቄና ስክነት ያስፈልገዋል ብለን እናምናለን። ምክንያቱም የማይተኩ ብዙ ክፍተቶች አሉ በኢኮኖሚው ረገድ። ስለዚህ መርሁን መደገፋችን እንደተጠበቀ ሆኖ ሂደቱ ላይ ግን ጥያቄ አለ። መጀመሪያ የነበረን ግምት መንግስት ከፍተኛ የሆነ የውጭ ምንዛሬ ችግር ገጥሞታል። ስለዚህ በዚህ ምክንያት ይሄን ችግሩን ለመፍታት ሲል የንግድ ድርጅቶቹን ለመሸጥ ተገዷል የሚል አይነት ፍርሃት ነው የነበረ። ግን እንደምታዩት አሁን በጣም ከፍተኛ የሆነ ዶላር ያገኘ እንደዛ አይነት ሩጫ ውስጥ እንድንገባ የሚያስገድደን ነገር የለም። ሁለተኛው ስጋታችን ታቃላችሁ የውጭ ኃይሎች አገሮች ወደዚህ አይነት የኢኮኖሚ ሽግግር እንዲገቡ ከፍተኛ ግፊት ያደርጋሉ። በኢትዮጵያም ላይ ላለፉት 20 አመታት ከፍተኛ የሆነ ግፊት ሲያደርጉ ነው የነበረው። ስለዚህ ይሄ ፖሊሲ ነጻነታችን የፖሊሲ ባለቤትነታችን ጥያቄ ውስጥ ገብቶ እጃችንን ጠምዝዘው ይሄን ነገር ሊያስፈጽሙን ነው ወይ የሚል ስጋትም አለ። እንዲህ አይነቱን ነገር መፈጸም ያለብን ከራሳችን ጥቅምና ፍላጎት አንጻር ብቻ መዝነን በራሳችን መንገድ መሆን አለበት። በማንኛውም ኃይል ተጽዕኖ መሆን የለበት። ስለዚህ ከዚህ አንጻር አሁን የፖለቲካ አለመረጋጋት ውስጥ ነው ያለነው። ቅድሚያ መስጠት ያለብን ወደ ፖለቲካ መረጋጋት ለመሄድ ነው። እንደውም አሁን ባለንበት ሁኔታ ከውጭ መጥተው አገር ውስጥ ያሉ ካምፓኒዎችን የሚገዙ የውጭ ካምፓኒዎች ጥሩ ዋጋም ሊሰጡን አይችሉም። ዋጋ የምናወጣበት ወቅት ላይ አይደለንም አሁን። ማንም የውጭ ኃይል አገር ውስጥ ገብቶ የንግድ ድርጅት መግዛት ሲፈልግ መጀመሪያ የፖለቲካ ሪስክ አሰስመንት ነው የሚሰራው። ያ አገር የተረጋጋ ፖለቲካዊ ሁኔታ ውስጥ ነው ወይ ያለው? አይደለም ብሎ ካመነ ወይ አይገዛንም፣ ከገዛንም በርካሽ ነው የሚመኘን። ስለዚህ ይሄ የትውልድ ያገር ንብረት የሆኑን ሀብቶቻችንን እንዲሁ ዝም ብለን አሳልፈን እንሰጣቸው። ስለዚህ ከዚህ አንጻር በጥንቃቄ መታየት ያለባቸው ጊዜ ወስዶ መታየት ያለባቸው አሳሳቢ ጉዳዮች አሉ። አሁን የምናየው ግን በሩጫ የመሸጥ አዝማሚያ ውስጥ የመግባት ነው። ይሄ በኢኮኖሚያችን የወደፊት እጣ ፈንታ ላይ ትልቅ እንደምታ ይኖረዋል። እንደምታውቁት ህዝባችን አሁን በኑሮ ውድነት እየተሰቃየ ነው። ስለዚህ መብራት፣ ውሃ፣ ቴሌ የመሳሰሉት ነገር በውጭ ካምፓኒ እጅ ወደቀ ማለት ምን ማለት ነው? የታሪፍ ቁጥጥር የለንም ማለት ነው። ያ ካምፓኒ ትርፍን ነው ኢላማ የሚያደርገው፣ የፈለገውን አይነት ታሪፍ ይጭናል ማለት ነው። አሁን ያለው ህዝባችን እንደዛ አይነት ሁኔታ የመቋቋም አቅም አለው? እንደዛ አይነት ችግር እንዳይመጣ አስቀድመን ተዘጋጅተናል ወይ? ለዚህ ገና በቂ መልስ የለንም። ስለዚህ ይሄን ሐሳቤን እዛ ባለኝ ተሳትፎም እየገለጽኩ ነው በኔ በኩል ያለው። እና እንግዲህ ሐሳብ ከማቅረብ ውጪ ሌላ ነገር ለማድረግ ብዙም እስካሁን እድሉ አልነበረን። ከዚህ በኋላ ፖለቲካ መድረክ ውስጥ የበለጠ ተሳትፎ ሲኖረን ምናልባት በዚህ ረገድ ህዝቡን እያስተባበርን በመንግስትም ላይ ግፊትና ተጽዕኖ ለማድረግ እንሞክራለን። ሽግግር መንግስቱ ማንን ነው የሚያቅፈው የሚለው ሽግግር ኮሚሽን ብለህናል። የኛ አስተሳሰብ ቀደም ሲል ሽግግር ኮሚሽን ነበር። ይሄ ትናንትና በተደረገው የብሔራዊ ምክር ቤት ስብሰባ ነው የተቀየረው። እኛ ታስታውሱ እንደሆነ ቀድሞ ስናቀርብ የነበረው ሐሳብ ሽግግር መንግስት ማቋቋም አያስፈልግም። ሽግግር መንግስት እናቋቁም ብለን ስንሞክር አላስፈላጊ የሆነ ትርምስ ውስጥ እንገባለን። ምክንያቱም ሽግግር መንግስት ሲቋቋም መሪ ያስፈልገዋል። ሽግግር መንግስት ሲቋቋም መለስተኛ ፕሮግራም ያስፈልገዋል። ስለዚህ አሁን በመለስተኛ ፕሮግራም ለመስማማት መሪ ለመምረጥ ዝግጁ ነን ወይ የሚለው ነገር ያሳስበን ነበር። ስለዚህ በተሻለ ሁኔታ የተደራጀ ገዢ ፓርቲ ስላለ እሱ ኃላፊነቱን ይወስድና አንድ ሁሉን አቀፍ ኮሚሽን አቋቁሞ ያ ኮሚሽን ይሄን ሽግግር ሂደት ይምራው የሚል አቋም ላይ ነበር። በወቅቱ ትክክለኛ አቋም ነው ብለን እናምናለን። ይሄ ድል እንስጠው ለገዢው ፓርቲ። ቀደም እንዳልኩት ካጠፋው ጥፋት
ህዝብ ላይ ካደረሰው በደል በሚመነጭ ጸጸት ይሄን ሂደት በአግባቡ ሊወጣው ይችላል የሚል the benefit of the doubt ሰጥተናል። ተከራክረናል። ሽግግር መንግስት ያስፈልገናል ግድ የለም። ይሄ መንግስት የለተ ለተ የመንግስትን ስራ ይስራ። ግን በጎን የሽግግር ሂደቱን የሚመራ ኮሚሽን ይቋቋም። ያ ኮሚሽን ሊያስተጽመው ይችላል ብለን ነበር። ይሄን እድል ይሄ የሽግግር ወይም ደግሞ የለውጥ ኃይል ነኝ የሚል አካል ሳይጠቀምበት ቀረ። ለፍልፈናል ከመጀመሪያው ጀምሮ 18 ወር ጠብቀን እኔው አሸጋግራችኋለሁ ወደሚል በጣም ግልብ የሆነ ትክክለኛ የሆነ አሳሰብ ውስጥ ነው የገባው። አሁን ከ18 ወር በኋላ ይኸው 18 ወር እድል ተሰጥቶት የሽግግር ሂደቱን ወደ መክሸፍ አቅጣጫ የወሰደው ኃይል ይሄን ችግር ይፈታዋል ብለን ተስፋ ማድረግ አንችልም። ለዚህ ነው ጥያቄያችንን የመጀመሪያውን አቋማችን ኮንሲደር እንድናደርግ ያስገደደን። ኦሬዲ ወደ ምርጫ ለመሄድ የተዘጋጀ ነው ገዢው ፓርቲ። የለውጥ ሂደቱን የሽግግር ሂደቱን ውጤታማ ሊያደርጉ የሚችሉ ተግባራትን ሳይፈጽም ኦሬዲ ወደ ምርጫ እየገባ ያ ምርጫ ችግራችንን አይፈታም። ወይ ወደ ብጥብጥ ወደ መንግስት የለሽ ሁኔታ ያስገባናል ወይ ፍጹም የሆነ አምባገነናዊ መንግስት እንዲመጣ ነው የሚያደርገው። ወደ መዋቅራዊ ሽግግር አሁን ባለንበት ሁኔታ ሊያሸጋግረን የሚችል ምርጫ ማካሄድ አይቻልም። ቅድመ ሁኔታዎቹ አልተሟሉ። ቅድመ ሁኔታዎቹ አልተሰሩ። ስለዚህ ከዚህ በኋላ 18 ወር ሙሉ ጨቅጭቀን እድሉን ሰጥተነው ያልተጠቀመበት ኃይ በሆነታ አምራሁን እንደገና መልሶ እንደዛ አይነት ኮሚሽን አቋቁመ ይህን ችግር ይፈታዋል ብለን ማሰባችን ተስፋ ቆርጠናል። በዛ ረገድ እድሉን ራሱ ከጁ አውጥቶታል። ስለዚህ ከዚህ በኋላ ያለን ጥያቄ ምንም ጥርጥር የለው ጉዳዩ ከባድ ነው የሚሆነው። ብዙ ቀውስ ሊፈጥር ይችላል ግን አማራጭ አለ። አንድ ሁሉን አቀፍ የሆነ የእርቅና የሽግግር መንግስት መቋቋም አለበት። ይሄን ጥያቄ ስናቀርብ ግን ዝም ብሎ ጥያቄ መሆን የለበት። ሁለት ነገር ነው። በአንድ በኩል ምን አይነት መንግስት ለምን አላማ በማንና እንዴት መቼ የሚሉትን ጥያቄዎች በዝርዝር የሚመልስ ለውይይት መነሻ የሚሆን ሐሳብ አዘጋጅተን እኛ የማቅረብ ፍላጎት አለ። ዝም ብሎ ጥሬ ጥያቄ አይደለም የሚሆነው። ሐሳቡን በሰነድ ደረጃ የማቅረብ ፍላጎት አለ። አንድ ሁለተኛ ከገዢው ፓርቲ ፍላጎት አቋም አንጻር ከዚህ በኋላ የሚቀርብለትን ጥያቄ ስለቀረበ ብቻ የማይቀበል መንግስት መሆኑን አይተናል። በተለመደው የኢህአዴግ ያምባገነን አካሄድ ነው የቀጠለው። እኔ ብቻ አውቅላችኋለሁ። ስለዚህ ይሄን ፍርሃት መልሰን ከዚህ በኋላ ጥያቄ ስለቀረብለት ይቀበላል ማለት አይደለም። ስለዚህ አንድ አዲስ ነገር ይዘን መጣናል። የኢትዮጵያ ህልውና የሚያሳስባቸው ተጽኖ ፈጣሪ የሆኑ ዜጎች ሁሉ በዚህ ጉዳይ ላይ እየመከሩ ህብረተሰቡን ሞቢላይዝ የሚያደርግ በመንግስት ላይ ተጽኖ የሚፈጥር መድረክ መፍጠር አለባቸው። በጥያቄ ብቻ ሊመለስ አይችልም። ይሄ መድረክ እንዲፈጠር እኛ አስፈላጊውን ኢኒሼቲቭ እንወስዳለን። ገዛ እናደርጋለን። ትግል ያስፈልጋል። ንቅናቄ ያስፈልጋል። አለበለዚያ ይሄ መንግስት በፍጹም ወዶ ፈቅዶ የማይቀበል መሆኑን አይተናል። በተግባር ደግሞ ደጋግሞ አረጋግጠናል። ስለዚህ ከዚህ አንጻር ነው ያቀረብን ያለነው። ጉዳዩ ቀላል ነው ማለት አይደለም፣ ከባድ ነው። ግን አሁንም ቢሆን ምንድነው መግለጫችን ላይ በደንብ ተከታትላችሁት ከሆነ አሁንም ቢሆን የገዢው ፓርቲ ውስጣዊ ጤናና አንድነት እጅግ አስፈላጊ ያን ያለው ነው። ይሄን ነው አሁን በዚህ ተስፋ መቆረጥ የለበትም። ገዢው ፓርቲ ውስጥ የሚፈጠር ችግር ለሀገራችን እንደሚተርፍ በደንብ በጋድ አይተናል። ታስታውሳላችሁ ምናልባት አንዳንዶቻችሁም ኢንተርቪው አድርጋችሁኛል። ዶክተር አብይ በመጡ ማግስት አፋውጥተን 27 አመት ሙሉ ሲያስረን ሲገርፈን የነበረውን መንግስት አንዱሁን ተጠናከር ዛሬ ታስፈልገናል ነው ያለው። የስሜት ጉዳይ ሳይሆን የግለሰብ ጉዳይ ሳይሆን የሀገር ጉዳይ መሆኑን በመገንዘብ ያን እድል አልተጠቀመበት። ወዲያውኑ የስልጣን ሽኩቻ ውስጥ ነው የገባው። ራሱ ወደ ማፍረስና ራሱን አሸናፊና ተሸናፊ ወደሚሆን ወደ ማድረግ አዙሪት ውስጥ ነው የገባው። አይደለም ሀገርን ሊያሸጋግር። ስለዚህ ከዚህ በኋላ ይሄን ኃይል መልሰን የዛሬ 18 ወር ስናቀርብለት የነበረውን ጥያቄ እንዲህ አይነት ኮሚሽን አቋቁመ ፍታ ብንለው ይፈታ ይችላል። ግን አሁንም ቢሆን ገዢው ፓርቲ ሚና አለው ብለን እናምናለን። ይሄን ጥያቄ ከልቡ አምኖ ይሄ ጥያቄ የሀገር ህልውና ጉዳይ መሆኑን ተገንዝቦ ከተቀበለ አሁንም ያን ሂደት ከሌሎቻችን በተሻለ የመምራት ኃላፊነት ይኖረዋል። አሁን ቅድም ምን ሰጋበትን ችግር ለመፍታት የሚያስችለንም አንዱ ይሄ ነው። እና ከዚሁ ጋር በተያያዘ ቢያሳስበን ነው ምናልባት ገለልተኛ አቋም እንዳለን ምክንያታዊ አቋም እንዳለን ይታወቃል። የኛ ፓርቲ በዛ ነው የሚያምነው። ዋጋ የከፈለበት አቋም ነው።
ብዙዎቻችን እናልባት ወጣቶች ስለሆን ሽማግሌ በውስጣችን ስለሌለ ለምንናቅ እንችላለን። ግን በገዢ ፓርቲ ውስጥ ያለውን ችግር ለመፍታት የሚያስችል ማንኛውንም ነገር በእኛ በኩል ማድረግ የሚገባን ነገር ካለ ለማድረግ ዝግጁዎች ነን። የኛን ፍላጎት ነው ይሆናል ብለን አምነን አይደለም። እነሱ ይቀበሉታል ብለን አምነን አይደለም። ካስፈለገ ግን ሬዲ ነን ፍላጎት አለ። ጉዳዩን ከማንም ቡድን ሳይሆን ከሀገር ጥቅም ጋር አያይዘን ስለምናየው ነው። ከዚህ ቀደምም ገዢ ፓርቲ ተጠናክሮ አንድ ሆኖ እንዲቀጥል ፍላጎታችን ስናሳየ ነበር እንጂ የምንቃወመው ፓርቲ ነው እንዲፈርስ ነው መፈለግ ያለብን። እንዲጠናከር አይደለም እንዲዳከም ነው መፈለግ ያለብን። ግን ኢትዮጵያ ውስጥ አሁን ያለው ችግር የፖለቲካ ጉዳይ አይደለም። ስልጣን የማያዝና ያለማያዝ ጥያቄ አይደለም። የሀገር ህልውና የመቀጠልና ያለመቀጠል ጉዳይ ነው። ስለዚህ አንድ ፓርቲ አርቆ ሐሳቢነቱን ማሳየት የሚችለው እውነተኛ የህዝብና የሀገር ተቆርቋሪ መሆኑን ማሳየት የሚችለው እንዲህ አይነት አቋም በመያዝ ነው ብለና ማለት ለዚህ ነው። ስለዚህ አሁንም ቢሆን ይሄ ሐሳብ ቀላል ሐሳብ ነው ማለት አይደለም። ግን አማራጭ የለንም። አማራጭ ደግሞ እንዳይኖርን ያደረገው ከማንም በላይ የለውጥ ኃይል ነኝ የሚለው ገዢው ፓርቲ። ስለዚህ በዚህ ረገድ ይሄን ውጤታማ ለማድረግ ከነ ችግሩም ከነ ክብደቱም መረባረብ አለብን ብለን እናምናለን። እና ከዛ አንፃር የተነሳ ነው ምርጫውን መራዘም አለበት ላላችሁ፣ በምርጫው ሊመጣ መፍትሄ የለም ትላላችሁ፣ ደግሞ ግን ወዲያውኑ ደግሞ ያው ምርጫው ስትንገባለን ትላላችሁ አይጋጭም ወይ የሚል ነው ይመስላል። ግን ያለፈው የ27 ዓመት አቋማችንንም አስተዋስ ነው። እኛ በፊትም ምርጫ ስንሳተፍ ምርጫዎቹ በድሮ ኢህአዴግ ማለት ነው ነፃና ፍትሃዊ ይሆናል ብለን አምነን አይደል? ነፃና ፍትሃዊ እንደማይሆንም ያመን በሂደቱ መሳተፍ ግን ለሀገር ለህዝብ ይጠቅማል ብለን ስለምናምን ነው ስንሳተፍ የነበረው። አሁንማ ጭራሽም ያን መድረክ ላሉ ጽንፈኛና ብሔርተኛ ኃይሎች አሳልፈን ጥለን ልንወጣ እንችል። የፖለቲካ ክርክሮች ይኖራሉ፣ ውይይቶች ይኖራሉ፣ እዛ ላይ ሚና ይኖረናል። ለኢትዮጵያ ህዝብ አደጋውን ለማሳየት ለኢትዮጵያ ህዝብ ወዴት አቅጣጫ መሄድ እንዳለብን በአስተሳሰብ ደረጃ አቅጣጫ ለማሳየት ያን መድረክ ልንጠቀምበት ይገባል። አሁን ላለ ጽንፈኛና ብሔርተኛ ኃይል ዝም ብለን አሳልፈን እንሰጣቸው። ስለዚህ በመርጫው ሊመጣ የሚችለው አደጋ ራሱ እንዲመጠን ለማድረግ እንዲቀነስ ለማድረግ አስተዋጽኦ ይኖረናል ብለን እናምናለን። ስለዚህ ያን የፖለቲካ መድረክ ዝም ብለን አሳልፈን አንሰጣቸው። በእኛ እምነት ግን በምንም ተአምር ምርጫ አሁን መካሄድ የለበትም። ለምርጫ ዝግጁ የሆነ ነባራዊ የፖለቲካ ሁኔታ ኢትዮጵያ ውስጥ የለም። በምርጫም ይፈታም ችግር የለም። በመጀመሪያ ደረጃ ወደ ምርጫ ውስጥ ስትገባ በምርጫ ለማሸነፍ ብቻ ሳይሆን ለመሸነፍም መዘጋጀትን ይጠይቃል። አሁን አለ ኢትዮጵያ ውስጥ ለመሸነፍ ዝግጁ የሆነ የፖለቲካ ፓርቲ የለም። አሁን ባለው የፖለቲካ አውድ ጨዋነት በተሞላበት ሰላማዊ በሆነ ሁኔታ የፖለቲካ ክርክሮች ሊካሄዱ ይችላሉ። የምርጫ ቦርድ የምርጫ ምረጡ ዘመቻ ሊካሄድ ይችላል። በዛ ሂደት ማህበራዊ ሚዲያው ምንድነው ሊኖረው የሚችለው? ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።